ፊታችሁን ከቡግር እንዲሁም ደግሞ ጥቁር ነጠብጣብ መከላከልና ፊታችሁን ጽድት ማድረግ ትፈልጋላችሁ? እንግዳውስ ይህንን ቪዲዮ እስከ መጨረሻው በማየት በቀላል ዘዴ ፊታችሁን እንደዚህ ጽድት ማድረግ ትችላላችሁ ማለት ነው። በጣም ቀላል ነው። ተጠቀሙት። ቤታችሁ ውስጥ ባለ አስቤዛ እንደዚህ ውበታችሁን መጠበቅ ትችላላችሁ ማለት ነው። ክሬም እንገዛለን እያላችሁ ወጪም ሳታወጡ ሳታባክኑ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የዚህ ቻናል ቤተሰቦች፣ የሰርክ አዲስ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ይህንን ቪዲዮ እንግዲህ እንዳያችሁ ሼር ማድረጋችሁን እንዲሁም አዲሶች ደግሞ ለቻናሌ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ መሆናችሁን አትርሱ። አስተማሪ የሆኑና በጣም የሚጠቅማችሁን ቪዲዮ እየሰራሁላችሁ ነው። ለጸጉራችሁም፣ ለፊታችሁም ሴቶችዬ፣ ውበታችሁም በቤታችሁ ውበት በቤታችሁ ማለት ነው እንደዚህ ፊታችሁን ጽድት የሚያደርግላችሁ ጸጉራችሁን ደግሞ የሚያለሰልስና የሚያረዝምላችሁ እንዲሁም እንዳይበጣጠስ የሚያደርግላችሁ እየሰራሁ ነው ያለሁት። እናንተም ደግሞ ሼር ላክ እያደረጋችሁ አበረታቱኝ። ዛሬ ይዤላችሁ የመጣሁት እንግዲህ እንደዚህ ፊታችሁን ጽድት የሚያደርግላችሁ በቤት ውስጥ የምትጠቀሙት በቀላል አስቤዛ የምትጠቀሙት ነው እያመጣሁላችሁ ማለት ነው። ፊታችሁ ላይ ጥቁር ነጠብጣብ ላለባችሁ፣ ቡግር ላለባችሁ ማለት ነው። በጣም አሪፍ ነው። በሶስት ቀንና በአምስት ቀን ውስጥ ለውጡን ታዩታላችሁ ማለት ነው። እኔ ይሄው እንደምታዩት ፊቴን ጥርት አድርጎልኛል ማለት ነው። በፊት በዚህ ላይቭ ስገባ የምታቆኝ ታቆኛላችሁ፣ ፊቴ ላይ በጣም ቡግር ነበረብኝ፣ ጥቁር ነጠብጣብ ነበረብኝ። ግን አሁን ላይ ለቆልኛል ማለት ነው። እንደምታዩት ጽድት አድርጎልኛል ፊቴን ማለት ነው። እና ምን ተጠቅሜ እንደሆነ እኔ ሞክሬ የጠቀመኝና ልዩነት ያየሁበትን ጥቅም ያየሁበትን ደግሞ ለእናንተ ለማሳወቅ ዝግጁ ነኝና አሁን ዛሬ ላሳያችሁ መጥቻለሁኝ። ወደ ቪዲዮ እናልፋለን፣ ተከታተሉ። እዚህ ላይ እንግዲህ በጣም ቀላል ነው። ቲማቲም ነው በመጀመሪያ የምታዘጋጁ። ቲማቲሙን ለሁለት ትከፍላላችሁ ማለት ነው። እንደዚህ ለጎንና ጎን ወደ ታች መሰንጠቅ ትችላላችሁ፣ ወይም ደግሞ እንደዚህ መሀልም ደግሞ በክብ ቅርጽም መሰንጠቅ ትችላላችሁ ማለት ነው። ከሰነጠቃችሁ በኋላ እንደዚህ ክፍተቱን እንትን ብላችሁ ወደ ላይ በክፍተቱ ማለት ነው ከላዩ ላይ ትጨምራላችሁ፣ ስኳር ትጨምራላችሁ ማለት ነው። ስኳር እኔ የተጠቀምኩት ይሄን ነው። እንትን ምንድን ነው የሚባለው የሆነ ከለሩ እንትን ነው። ነጭ ስኳር አይደለም የተጠቀምኩትኝ፣ ቡኒ ስኳር ነው። እናንተ ደግሞ የፈለጋችሁትን ካላችሁ ይሄ ቢሆን አሪፍ ነው። ይሄ ካላችሁ ይህንን፣ ከሌላችሁ ደግሞ ማንኛውም የሻይ ስኳር መጠቀም ትችላላችሁ። ከዛ ቲማቲም ሙሌ ታረጉና ትንሽ እንደዚህ ብትን ካደረጋችሁ በኋላ ይቀዘቅዛል። ቲማቲም ከፍሪ ስላወጣሁት ቀዘቅዞኝ ነው። እና እንደዚህ እንትን ትላላችሁ፣ በደንብ ታሹታላችሁ። ጥቁር ያለበትን ቦታ በደንብ በደንብ በተደጋጋሚ እሽት ማድረግ አለባችሁ ማለት ነው። ግን ከታች እንትን ይላል። በጣም በምታሹት ሰዓት የቲማቲሙ ውሃ ይፈሳል ማለት ነው። እና እንትን እንዳይላችሁ ልብሳችሁ እንዳይቆሽባችሁ ምናምን ከታች ፎጣ ነገር ወይም ደግሞ ሶፍት ነገር ማድረግ ትችላላችሁ ማለት ነው። እኔ ሶፍት አመጣሁኝ፣ ምክንያቱም እንትን ውሃው ተንጠበጠበ ማለት ነው። እና እንደዚህ አድርጋችሁ ውሃው ሲንጠበጠብ ደግሞ በአይናችሁ እንዳይገባ አይናችሁን ጨፎን አድርጋችሁ በደንብ በደንብ ካሻችሁት በኋላ ለውጡን ደግሞ ታዩታላችሁ ማለት ነው። ውድ የቻናሌ ቤተሰቦች፣ እኔ በፊት በጣም ብዙ ቡግር ነው የነበረብኝ። ፊቴ ላይ በጣም ጥቁር እንትን ነጠብጣብ ነበረብኝ። እኔ የምሰራበት ቦታ ምግብ ምናምን ስለምሰራ ያም ይመስለኛል የምግቡ ላቦት ትኩስ ነገሩ ምናምን ማለት ነው። እና አሁን ላይ እያስለቀቅኩ ነው ያለሁት በዚህ ማለት ነው። ግን ማለት አንድ ቀን ብቻ አይደለም መሞከር ያለባችሁ፣ በተደጋጋሚ ሶስት ቀን አራት ቀን ሞክራችሁ ለውጡን ታዩታላችሁ። እናንተም ደግሞ እኔ በሰራሁት ቪዲዮ እናንተ ለጸጉራችሁም ሆነ ለፊታችሁ ለውጥ ስታዩ እኔ እውነት በጣም ነው ደስ የሚለኝ። አስተያየታችሁን በኮሜንት እንድታሳውቁኝ ማለት ነው። እንደዚህ ሽት ሽት ታረጉታላችሁ። ግን ውሃ በጣም ነው እንትን የሚለው ማለት ነው። ውሃ በጣም ይፈሰዋል። እና ከታች ፎጣ ወይም ደግሞ ሶፍት ማድረጋችሁን አትርሱ። እንደዚህ በደንብ እሽት እያረጋችሁ በተለይ ደግሞ ጥቁር ያለበትን ቦታ ማለት ነው። ምክንያቱም በምታሹት ሰዓት ማለት ነው የቲማቲሙ ውሃና ስካሩ ያን ጥቁር ቦታ ማለት ነው የዚህ ፊታችሁ ላይ ያለውን ጥቁር ቡግርም ሆነ የሆነ ጥቁር ነጠብጣብ ሲወጣባችሁ በምታሹት ሰዓት እንትን ይላል እየጠፋ ነው የሚሄደው ጥቁሩ ማለት ነው። ጥቁሩ እየጠፋ እየጠፋ ከዛ ይሄ አንድ አይነት ከለራችሁን ደግሞ ልስልስ እያደረገው ነው ፊታችሁን የሚሄደው ማለት ነው። ይሄ እንደምታዩት እኔ አሁን በውሃ አልታጠብኩትኝም፣ በሶፍት ብቻ ነው እያሻሸሁት ያለሁት። አሁንም ትደግሙታላችሁ የቀረውን ግማሹ ማለት ነው። ቅድም የተጠቀምኩት በግማሹ ነበረ፣ አሁን ደግሞ አንደኛውን እደግመዋለሁ ማለት ነው። እንደዚህ አድርጋችሁ
ሞክሩት። በጣም አሪፍ ነው። እኔ እንግዲህ 5 ቀኔ በተደጋጋሚ እየሞከርኩ ያለሁት ማለት ነው። በነገራችን ላይ አንድ አይነት ብቻ አይደለም ያለ በቤት ውስጥ የምታዘጋጇቸው በጣም ብዙ ቫይታሚን ያላቸው ቆዳችሁን የማይጎዱ ብዙ እንትኖች አሉ። የፊት ክሬሞች እንዲሁም ደግሞ የፀጉራችሁ ደግሞ የሚያለሰልስም እንዳያበጣጥስ የሚያደርግም አለ። ግን ከሱቅ የምንገዛቸው ክሬሞችና የፀጉር ቅባቶች ግን የተለያዩ ኬሚካሎች ስለሚጨመሩበት በተለይ ደግሞ እኛ እዚህ አረብ ሀገር ሆነን ለምንጠቀመው እዚህ በእነሱ የተሰራው ለኛ አይሆነንም። ለፀጉርም ሆነ ለፊታችንም ሆነ የእነሱ ክሪም ለኛ አይሆነንም እና በቤት ውስጥ ቢዘጋጅ ግን በጣም አሪፍ ነው። ምክንያቱም የቤት ውስጥ ያሉ አስቤዛ አሪፍ ቫይታሚን ነው እንጂ ያለ ኬሚካል ያለው አስቤዛ የለምና ማለት ነው። እና እንደምታዩት እንደዚህ በቲማቲምና ስካር ብቻ ተጠቅሜ ሳልፈት ሳላቦካ ምን ሳልል እንደዚህ ፊቴን ጽድት አድርጎልኛል ማለት ነው። እና እንደዚህ አድርጋችሁ እናንተም ሞክሩት ማለት ነው። እኔም ፊልተር ምናምን ራሱ አልጠቀምም ማለት ቪዲዮን እየቀረጽ ካለሁት በኖርማል በስልኬ ካሜራ ነው። ፊልተር ምናምን አይደለም የተጠቀምኩት ማለት ነው። እና እንደዚህ ምናልባት እንትን ነው ከፊት ለፊት የመስኮት ስላለ የመስኮቱ ፀሐይ ብርሃን እንትን እንደዚህ ውልብ ውልብ ሲል መጋረጃ እንትን ብሎ ሊሆን ይችላል እንጂ በጣም አሪፍ ነው። እንትኑ ፊልተር ምናምን ተጠቅሜም አይደለ እንደዚህ ልስልስ ያደረግኩ ፊቴን ማለት ነው። እና ብዙም ባቃችሁ ልጆችም አላችሁ ይህን ተጠቅማችሁ አስተያየታችሁን በባለፈ የሰራሁት ስለ ፀጉር የሰራሁትን እንቁላሉን ብዙ ልጆች ተጠቅመነው አሪፍ ነው ብላችሁኛል። በጣም አመሰግናለሁ አስተያየታችሁንም ስለሰጣችሁኝ ስለተጠቀማችሁትም። አሁንም ደግሞ ወደፊትም በጣም ጥሩ ቪዲዮዎችን ለመስራት እያሰብኩ ነው። ግን ዋናው ደግሞ የኔ መስራት ብቻ ሳይሆን እናንተም ደግሞ ስታበረታቱኝ ነው ማለት ነው። ሼር ማድረጋችሁን አትርሱ። አዲሶችም ደግሞ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። እንደዚህ ውበታችሁን በቤታችሁ ድምቅ ብላችሁ አምራችሁ መጠበቅ ትችላላችሁ ማለት ነው። ከኦንላይን እንገዛለን ያላችሁ በተለይ ደግሞ አረብ ሀገር ያላችሁ መዳሞቻችሁ እናንተ የምትፈልጉትን አይነት ክሬም አላመጣ ሲሉ ብር እያወጣችሁ ነው የምትገዙ ከኦንላይን እና ማለት ነው። ስለዚህ እንደዛ ከምታረጉ በመዳም አስቤዛ ጊዜያችሁን ሳይፈጅባችሁ ወጪ ሳታወጡ ውበታችሁን እንደዚህ መጠበቅ ትችላላችሁ ማለት ነው። ሰሞኑን ስሰራቸው የነበሩ ብዙ የፀጉር ቅባቶችም ትናንትም ደግሞ አዲስ አሁንም የፊታችሁ ክሪም ሰርቻለሁ። እሱ ራሱ በጣም አሪፍ ነው። ሊንኩን ከዚህ ቪዲዮ ስር በኮሜንት አስቀምጥላችኋለሁ። እየገባችሁ እዩ። ውበታችሁን እናንተው በቤታችሁ ጠብቁ ማለት ነው። ምንም አይነት የፀጉር ቅባት የፊት ክሪም እያላችሁ ከኦንላይን እንገዛለን እያላችሁ ውዶችዬ ብራችሁን አታባክኑ። ምክንያቱም ዶራል ነው፣ በዶራል ነው የሚታሰበው ይሄ የምታወጡት ወጪ ማለት ነው። ከኦንላይን የምጠልቡት 30 ዶራል 50 ዶራል ከምታወጡ እንደዚህ አድርጋችሁ በቀላል በመዳም አስቤዛ ብትጠቀሙ በጣም አሪፍ ነው እላለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይህን ነበረ። እንደወደዳችሁት ተስፋ አደርጋለሁኝ። እናንተም ደግሞ ሀሳብ አስተያየታችሁን በኮሜንት አሳውቁኝ። ስለምትከታተሉኝ እና ሁሌም ስለምታበረታቱኝ በጣም ነው የማመሰግነው። በሌላ ቪዲዮ ተመልሼ እስክመጣላችሁ ድረስ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ሀገራችንን ሰላም ያድርግልን።